እንዴ ትምህርት ተማሩ ብሎ ስሙን እንኳን ሰማን። መሰረት ትምህርት ያመጣው ማን ነው? መንግስቱ ነው። ተለማን ነው? አይ እነ መለስ ምናምን ይመስሉኝ ነው። አይደለም መሰረት ትምህርት ብሎ መሰረት ትምህርት ብሎ ያመጣ መንግስቱ ነው። አንድ ሳይቀር አሮጊቱ ሽማግሌ ይማር ያለው መንግስቱ ነው። እንደ እናንተ ያለውን አይደለም፣ አሮጊቱ ይማር ያለው። የዛ ጊዜ አበበችና አመለወርቅ የዛ ጊዜ ነበረ። አመለወርቅ እህቱ የመንግስቱ እህት